በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሰነ ሰፊ የሆንክ ጌታ ምስጋና ድንበር የሌለው ንጉሳችን አምላክነት ከጥንት ጀምሮ እንዳበራ የሚኖር ዓመታትንና ታሪክን ዘመናትን የምትቆጣጠር የሁሉ ጌታ የሁሉ አለኝታ የሁሉ መጠቅለያ የሁሉ መደበቂያ እግዚአብሔር ምስጋና እናቀርብልሃለን። መፈራት ልክ የለውም፣ መወደድህም ቃላት አይገልጠውም። በዘመናት ብሩክ በዓመታት ቅዱስ በዳርቻዎችም ውዱስ በጥልቆች ልዩ በምጥቀቶችም ክቡር አምላክ ነህ። በእውነት እናመሰግንሃለን። በቸርነት ያኖርከን በምሕረት ጥላ ስር ያሳደርከን ከክፉ ሁሉ በጸጋ የከለልከን የማናየውን እያየ የማንሰማውንም እየሰማ የዛሬ ሰው ስላልከን እናመሰግንሃለን። እኛ ብናይ ምን ልናነሳ ምን ልናርቅ፣ እኛ ብንሰማ ምን ልንፈታ ወዴት ልናመልጥ? አንተ ካየህልን አንተ ከሰማህልን ግን ጌታ ሆይ እርሱ ብልጫ አለውና እናመሰግንሃለን። በእውቀት ያጸደቅከን የራስ ያደረግከን ስምህን ሰጥተ በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር በመንፈስ ቅዱስ መንፈሳውያን ያደረግከን አምላክ እናመሰግንሃለን። ጌታ ሆይ ቀናቶች እየገሰገሱ ዓመታትም እልፍ እልፍ እያሉ የእኛም ጉብዝና ወደ ድካም እየተለወጠ ከምድር የራቅን ወደ ሰማይ እየቀረብን ዕለት ዕለትም ከአቅማችን ከአካላችን ከሰጠን ነገሮች ሁሉ እያባከንን ያለን ልጆች ነን። አንተ ግን የማትደክም ጉልበታችን፣ የማትከሽፍ ጥበባችን፣ ተነግሮ የማትፈጸም እውቀታችን ነህ። በእውነት እናመሰግንሃለን። ጌታ ሆይ ዘመናትንና ዓመታትን አሳልፈ ተራራውንና ሸለቆውን ገለል አድርገ ጨለማ ቀኖችን አብረተ ያስፈራንን ሁሉ አስፈርተ በሰላም ወጥተን በደስታ እንድንገባ መልካም በሆነው ስምህ ስለ ጋረድከን ምስጋና እንሰዋልሃለን። አምላክ ሆይ ካንተ የተቀበልነውን ከሰው ብንቀበለው ኖሮ ሰቀቀኑ ይገለን ነበር። ያንተ ስጦታ ግን ከራስ በላይ ከግል ሀብት በላይ ነው። እኛ በገዛ ሀብታችን ለገዛ ራሳችን እንሰስታለን። ያንተ ግን ከራሳችን በላይ እንበለዋለን፣ እንጠጣዋለን፣ እንለብሰዋለን፣ እንደምቀዋለን። አዎ ጌታ ሆይ አንተ ቸር ጌታ፣ በመስጠት የማታሳቅቅ አምላክ፣ በእውነት ምስጋና ላንተ ይሁን። ከሁሉ በላይ ዘመድም ወላጅም መንግሥትም ሐኪምም ፈላስፋም ልዩ ችሎታም የማይሰጠውን ዕድሜንና ዘመንን ጀንበርና ብርሃንን ስለ ሰጠህን ምስጋና የደመቀ ይሁን። እኔና ወገንህ በበደልንበት ነገር መስሎን በጠፋንበት በሰዋዊው ፍልስፍና አዘቅት በወረድንበት ነገር ሁሉ አቤቱ ሆይ ይቅር እንድትለን ልናደርገው ሲገባን ያላደረግነው መልካም ነገር ልንተወው ሲገባን ያልተውነው ክፉ ነገር በፊትህ አለና አቤቱ ሆይ እንድትምረን እንለምንሃለን። የታደግከን መድህናችን ከአንበሳ መንጋጋ ያስመለጥከን ጌታችን ላንተ ሥራ ላንተ ቤት ላንተ አገልግሎት በዚህ ዘመን ምሽት እንሮጥ ዘንድ የመንግሥትህንም ወንጌል ለዓለም ሁሉ እንገልጽ ዘንድ አቤቱ አቅም ሁነን። ዳር ቆመን ተመልካች የሆንበትን የእግዚአብሔርን ቤት ለጥቂት አገልጋዮች ብቻ ሰጠን፣ እኛ ግን ለራሳችን ቤት ብቻ ይኖርንበትን ያንን ዘመን አቤቱ ይቅር በለን። ከዚህ በኋላ ዘመናችን፣ ገንዘባችን፣ ጉልበታችን፣ ሁለንተናችንን ሰጠን እንድናገለግልህ የምድርንም ጨለማ እንገፍ ዘንድ ስቃዩንም እንቀንስ ዘንድ አንተንም በትውልድ ላይ እናነግስህ ዘንድ አቅምና ጉልበት እንድትሆነን እንማልድሃለን። እኛ ሁላችን በገዛ ምኞታችን የጠፋን ወደ ገዛ ሐሳባችን ያዘነበልን ካንተ ይልቅ ሥጋ እንዳይከፋ የኖረን ሰዎች ነን። አንተን ካመለክንበት ጊዜ ይልቅ ለሰዎች በይሉንታ የሰገርንበት ብዙ ነው። ጌታ እግዚአብሔር ሆይ አንተ ግን እንደኛ ስላልሆንክ ዛሬም በቤትህ አለንና እናመሰግንሃለን። ውዳሴ ገንዘብ የሆነ
ምስጋና የባህሪ የሆነ ባህሪ ባህሪህን የሚያመሰግነው አመስጋኝ ቢታጣ መላእክትም ዝም ቢሉ አንተ ግን በባህሪ ምስጉን የሆንክ አምላክ ነህና እጅግ እናመሰግንሃለን። አንተን እናውቅ ዘንድ አንተንም እንፈራ ዘንድ በመንገዶችህም እንሄድ ዘንድ በጨለማ ዘመን ብርሃን በማያስተውል ዘመን ጥበብ እንድትሆነን እንለምንሃለን። ሥጋችንን እንድትቀድስ ነፍሳችንን እንድታሳርፍ መንፈሳችን ወደ አንተ በመገስገስ ያለባትን ጥማት እንድትሞላ አቤቱ እንጠይቅሃለን። ባለቀው ነገር የምትጀምር የመጨረሻውን የመጀመሪያ የምትል ለሙታንም ሕይወት የምትሰጥ የሌለውን እንዳለህ አድርገህ መጥራት የምትችል እግዚአብሔር በሕሊናችን ፊት ባለው ሙግት፣ በሰዎች ዘንድ ባለው ክርክር፣ በሰይጣን ዘንድ ባለው ክስ፣ በመንገዳችን ላይ ባለ እንቅፋት፣ በልባችን ላይ ባለ ክፉ ሐሳብ ሁሉ እንደ ቸርነትህ ስለምትጋርደን ስለምታድነን እናመሰግንሃለን። ያንተ የሆነውን ጸጋ እንድናከብር አቤቱ የክብርህን መንፈስ ለባሪያዎች ላክልን። መልካም ብለህ የሰጠህንን መልካም ብለን እንድንይዝ ጸጋ ያግዘን። የሁሉ አምላክ እግዚአብሔር ሆይ የሚያዩን ሁሉ ምሳሌ ለሚከተሉን ሁሉ አርአያ እንሆን ዘንድ ቃልህንም በሕይወት ተርጉመን ለብዙዎች መጨከንና ለበጎ ነገር መነሳሳት ምክንያት እንድታደርገን እንማጸናሃለን። አቤቱ የሕሊናችንን ሰላም ተቆጣጠር። ካንተ ያልሆነ መልካም መስሎ የተቆራኘን ሁሉ በስምህ ሥልጣን በደምህ ኃይል የራቀ ይሁን። ጭንቀትን በመረጋጋት ውከትን በሰላም ለውጥልን። ቤታችን፣ ኑሯችን፣ ሕይወታችን ባንተ የተባረከ ይሁን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጽናናት ሁሉ አምላክ እግዚአብሔር ሆይ የደከመውን እያበረታ ያዘነውንም ሁሉ እያጽናና የሰነፈውንም እያተጋ የተኛውንም እያነቃ የተሰደደውንም እየመለስክ የዛሬ ሰው ስላልከን በእውነት ክብር ምስጋና ለአንተ በማደሪያ እናቀርባለን። እኛ የበታቾቻችንን ስንጨክንባቸው የበታቾችህ ሳለን ስለራራህልን ልናገለግልህ ሲገባን ያገለገልከን በሞትህም ሕይወት የሰጠህን ጌታ እናመሰግንሃለን። ፈቅደ ስለወደድከን እግዚአብሔር ሆይ እኛም ፈቅደን እንከተልሃለን። ወደህ ልጆቼ ብለህ ስለጠራህን አባታችን ብለን እንጠራሃለን። ጌታ ሆይ ከዓለም ያወጣህን ከራሳችን አስተሳሰብ ያዳንከን ከብዙ ወጥመድና ከተሰናዳ አሽክላ በቸርነት የሰወርከን አንተ ነህ። ከሚናደፈው እባብ ከሚነክሰው ጊንጥ ከሚያደናቅፈው እንቅፋት በበረሃ ከሚያዞረው አዞሪት ሁሉ አውጥተህ ጌታ ሆይ ራሳችንን ዛሬ በቤትህ እንድናገኘው ስለረዳህን ተመስገን። የነጻነታችን ጌታ አንተ ነህ፣ ብርሃናችንም አንተው ነህ። ፀሐይም ትጠልቃለች፣ መቅረዝም ይጠፋል። አንተ ግን የማትጠልቅ የጽድቅ ፀሐይ የማትጠፋ የሃይማኖት ሻማ ነህና የማይፈጸም ምስጋና ላንተ ይሁን። ጌታ እግዚአብሔር ሆይ ሥጋችንን ነፍሳችንንና መንፈሳችንን የራስህ ልታደርግ ስለወደድህ እኛ የተጸየፍነውንና ያልተቀበልነውን ማንነታችንን ስለተቀበልክ ስምህ ይቀደስ። ሳትናወጥ ዛሬም በዙፋን ያለ ሳትወላውል እውነትን የምትናገር ሳታንቀላፋ ሕዝብህን የምትጠብቅ ወረስ ሳይኖርብህ ሁሉን የምታፈቅር እግዚአብሔር የተደሰትንብህ ያረፍንብህ የተጽናናንብህ የጠገብንብህ የለበስንብህ ያጌጥንብህ የረካንብህ ጌታ በእውነት እናመሰግንሃለን። በርኅራኄ ብዛት ቁስላችን ታክሟል፣ ጠባሳችንም ሽሯል፣ ሕመማችን ተወግዷል። ካልጋችን ቀና ብለን ልናመሰግንህ
ለዝና ቁመናልና ያ የጋረደን ብሩክ ስምህ ይወደስ። ብዙ ዘመን ልንለምንህ ሲገባ አንተ ግን ዳኑ ብለህ የለመንከን፣ ልንፈልግህ ሲገባ አንተ ግን ተፈወሱ ብለህ የፈለግከን አምላክ በእውነት እናከብርሃለን። አይምሮአችንን ያረጋጋ ለልባችንም ረፍትን የሰጠ ምንጩን ልትቀድስ አስተሳሰባችንን ልትፈውስ በብዙ የታገልክልን ጌታ ዛሬ በዚህ ሰዓት ባንደበታችን ምስጋና ስለተቀመጠ በእውነት ደስ ብሎን አሁንም እናመሰግንሃለን። እኛ ብዙ ነገር እናስባለን፣ አንተ ያሰብከው ግን በመጨረሻ እርሱ ይጸናል። እኛ ብዙ ነገር እንመኛለን፣ አንተ የተመኘህልን ግን በመጨረሻ እርሱ ይሆናል። ጌታ ሆይ በፈቃድህና በምክርህ የሚያርፍ ልብ እንድትሰጠን አቤቱ ሆይ እንጠይቀሃለን። ለዓለም ሁሉ የምሕረት ጊዜን እንድትመልስ ይቅርታህንም ደግሞ በሕዝብህ በወዳጆች ላይ እንድታደርግ አቤቱ እንጠይቀሃለን። የሰው ልጆችም ደግሞ አይምሮአቸው ነፃ ሆኖ እንዲሰማሩ ዘርተው የሚያፈሩ ወልደው የሚስሙ ለፍተው የሚከበሩ ሮጠው የሚባረኩ እንዲሆኑ አቤቱ ሆይ እንጠይቀሃለን። ኑሯቸውን ለማሸነፍ ቤተሰባቸውን ለመርዳት ድሆችንም ለመደገፍ በብርቱ የሚደክሙትን የሚሮጡትን የሚለፉትን ሁሉ ጉልበታቸውን አይምሮአቸውን አቤቱ ሆይ ባርክ። የባሪያዎችህንም የእጃችንን ሥራ እንድትባርክልን በሰጠህን ነገር መደሰትን መርካትን እንድታደለን አቤቱ እንጠይቀሃለን። ነፍሳችንን ከግዞት ቤት ያወጣሃት የነጻነት አምላክ የሆንካት በምድረ በዳ የመራሃት ርስትንም የሰጠሃት ከቅዱሳን ጋር ባለ ሀገር ያደረግካት አንተነ ማደሪያ መቅደስ እንሆን ዘንድ በከበረው ደምህ የገዛህን ከሞት ወደ ሕይወትም ከጥፋትም ወደ በረከት ከምድርም ወደ ሰማይ የመለስከን ስለሆንክ በእውነት እናመሰግንሃለን። ጌታ ሆይ የወረድንበት ልክ ድረስ መጥተህ ስለ ጎበኘህን ስላነሳህን ተዋርደህም ከፍ ስላደረግከን ከመሬት በታች የተፈረደውን ሥጋችንን ከመላእክት ከመናብርት ከሥልጣናትም ከሊቃናትም በላይ ከፍ ስላደረግከው በእውነት አሁንም እናመሰግንሃለን። በራችን የተዘጋብን ቤታችን የፈረሰብን መሠረት የተነቃነቀብን ጉልላቱ ያፈሰሰብን ብንሆንም የኑሯችን ጠጋኝ ብል የበላውን ዘመናችንን አዳሽ ነህና አምልኮ ላንተ ብቻ ይሁን። ጌታ እግዚአብሔር ሆይ አንድ ነገር ለእኔ ቢያደርግልን እያልን ብዙ ዘመን ስንቀጅልህ ስለ ዓለማዊ ነገር የሰጠህን በጥቂት ለምነንህ በብዙ ስለሰጠህን በምድር ተስፋ አድርገንህ ሰማይን ስላወረስከን እናመሰግንሃለን። ጌታ ሆይ ላንተ ነገር ለፍቅርህ ነገር ድንጋይ የሆነውን ልባችንን አንተ ስላቀለጥከው እውነትን ዕውቀትንና ፍቅርን ስላለማመድከው እናከብረሃለን። ላንተ የምናቀርብልህ ምንም ነገር የለንም። የሰጠህንን ዘመን የሰጠህንን ቀን የሰጠህንን ጸጋ መልሰን ግን ለአንተ እናቀርብልሃለን። መንገዱ ግር እንዳይለን ፊት አውራሪ ሆነ ስለመራህን ቀድመህንም ደግሞ ስለተቀበልከን አገር አላማጅም ሆነ መውጫ መግቢያውን ስላሳየህን ጥያቄያችን ሳይታክትህ ልመናችን ሳይሰለች እስከ ዛሬ አቅፈህ ደግፈህ ስለያዝከን በእውነት ምን እንላለን? ብቻ ተመስገን። ነፍሳችንን አሁንም ላንተ ቀድሳት፣ ሥጋችንንም ላንተ ቀድሰው፣ ቀኖቻችንን ቤተሰቦቻችንንም ላንተ ቀድስ። የእኛ የሆነውን ሁሉ አንተ ክበርበት፣ እኛም እንረፍ። ለባሪያዎች ደግሞ ያላሰብነውን ነገር እንግዳ የሆነውንም ነገር ከመናገርም የረቀቀውንም ነገር እንድታደርግልን አቤቱ ሆይ እንለምንሃለን። በልባችን እንድንጸና በእግሮቻችን እንድንቆም እውነተኛ የሃይማኖት ምስክሮች እንድንሆን ጸጋህንና በረከትህን አብዛልን። ለእኛ መልካም ያደረጉልንን አትርሳብን። በጸሎትህ በፊት የቆሙልንን በመልካም ቃል የተናገሩንን በማያልፈው መንግሥት በማይበርደው ፍቅርህ
በማይነጥፈው በረከት በማይረሳው ልብ አስብልን። እውነተኛ አምላክ ራስህም እውነት የሆንክ የቅን ፈራጅ የድሃ አደግ ተሟጋች የመበለቲቱ ዳኛ እግዚአብሔር ሆይ አንተ ከልባችን ይልቅ ክቡር ከሐሳባችንም ይልቅ ቅዱስ ከምንናገርልህም በላይ ውዱስ ነህና በእውነት ታላቁ ስምህን እናገናለን። የዘመናት ጌታ ከጥፋት መንገድ ሁሉ ቃል ስለመለሰን ስላስጠነቀቀን በመሆን ስለባረከን ባለመሆንም ሕይወታችንን ስለጠበቃት በእውነት እናመሰግንሃለን። የክፉዎች አንደበት በተላቀቀብን ጊዜ አንደበት ስለሆንከን በክንዳቸው የሚተማመኑ በሰነዘሩብን ጊዜ አንተ ጋሻ ስለሆንከን ከምናየውና ከማናየው ጋርደህ የዛሬ ሰው ስላልከን ወደማናውቀው ኋላ ወደማናውቀው ነገ ወደማናውቀው የሕይወት ጉዞ የምንሄድ ብንሆንም አንተ ግን በእውቀት ስለመራህን የማናውቀውን ስላወቅልን የማናየውንም ስላየህልን በማንችለውም ነገር አቅም ስለሆንክልን በእውነት እናመሰግንሃለን። አለሁ ብለን አልተገኘንም፣ አለሁ ያሉንም አልተገኙልንም። አለሁ ብለህ የተገኘህልን አንተ ነህ። በተከበበ ከተማ የሚያስደንቅ ምሕረትህን በእኛ ላይ ያበዛ በሞት ዘመን ሕይወትን በበሽታ ዘመን ጤንነትን በመዛል ዘመን መበርታትን በማጣት ዘመን ማግኘትን ሰጥተህ እዚህ ስላደረስከን ክብር ምስጋና ላንተ እናቀርብልሃለን። በከበዱን ነገሮች ደግሞ ዛሬ የልብ ረፍት እንድትሰጠን ሥጋችንን፣ መንፈሳችንን፣ ነፍሳችንን በአንተ ጤና እንድትጠብቅልን አሁንም ደግመን እንለምንሃለን። በጥማት ጊዜ ከሚገኝ ውሃ በምድረ በዳም ከሚገኝ ምንጭ ይልቅ ተገኝተ የምታረካ አምላክ ነህ። ለእኛ መደበቂያችን ዋሻ ነህ። ለእኛ መሰማሪያ መስካችን ነህ። ለእኛ እረኛ ሁሉን የምታስገኝልን ነህ። ስለዚህም በሕይወታችን ያለውን ሙግት ሁሉ ጸጥ እንድታደርግልን፣ ክርክራችንን ሁሉ ማብቂያ እንድትሰጥልን፣ ለምን ይህ አልሆነም፣ ለምን ይህንን አልጨበጥኩም፣ ለምን ይህ ቀና አልሆነልኝም ብለን ባዘንበት ነገር ሁሉ ዛሬ ያለው ብለህ እንድታሳርፈን እንለምንሃለን። ጌታ እግዚአብሔር ሆይ እኛ ያለው ባይሆንም አንተ ያልከው ይጸናልና ተመስገን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጎነትን የምትሸልም ክፋትን የምትቀጣ በፍርድ ወንበር ላይ የተቀመጥክ የምሕረት ወንበር ያለ ጌታ እግዚአብሔር ሆይ ይህንን ብርሃንና ዘንድ ስለፈቀድክልን ሌሊቱን ቀን ቀኑን ሌሊት ማድረግ የምትችል አምላካችን ብርሃንን ብርሃን ብለህ ስለሰጠህን እናመሰግንሃለን። ዘመናችንን ሁሉ አንተ በብርሃን ስለመራህን ከመንገዳችን ፊት ለፊት እየቀደምክ እኛን ባሪያዎችህን ስላስቀደምከን ባዘንበትና በክፉዎች ምክር በጠፋንበት ሁሉ አባብለህ ስለመለስከን ነፃ ወደሚያወጣው ቃልህና ወደሚፈውሰው ምክርህ ወደሚያሳድገው ጥበብህ ስለመራህን ጌታ ሆይ እናመሰግንሃለን። የውስጣችን አናጺ ውስጣችን የምትገነባ ዘወትር በአንተ እውቀት እናድግ ዘንድ የምትተጋልን እግዚአብሔር ሆይ ክቡር ስምህን እናከብራለን። መንገዳችንን ሁሉ ካንተ ጋር አቅናልን። የሰጠህንን ዘመን ካንተ ጋር ለምስጋና ለዕረፍት አድርግልን። ወደማንመለስበት ሳንሄድ እናርፍ ዘንድ ጥቂት እንድትተወን የእንግድነት ዘመናችን እንድትባርክልን አቤቱ ሆይ ጠይቀሃለን። የዘላለም አምላክ ቅዱስ የዓለም ተስፋ የምንሰማው የምናየው የተባረከ እንዲሆን ቅኖችና በጎች ደጎችና መልካሞች ቀና ቀና የሚሉበት ዘመን እንዲሆን በክፎች ምክር የጠፉ ሕፃናት፣ የጠፉ ወጣቶች፣ የጠፉ ጎልማሶችና ሽማግሌዎች በአንተ ምክር እንዲመለሱ
በመንፈስ ቅዱስ ምክር እንድትጎበኘን አቤቱ ሆይ እንለምናለን። ፍጻሜ ዘመን በሌለው ህልውና ያለህና የነበርክ ለዘላለምም የምትኖር አልፋና ኦሜጋ የሁሉም ነገር ጀማሪ የሁሉም ነገር ፈጻሚ አንተ ስለሆንክ እግዚአብሔር ሆይ ከሚመሰልልህ ከሚሳልልህ ከሚነገርልህ ከሚሰበክልህ ከሚዘመርልህም በላይ የሆንክ ግሩም አምላካችን እግዚአብሔር ሆይ በእውነት ታላቅነትህ ለልባችን ግርማዊነትህ ለአገልግሎታችን ከፍ ብሎ እንዲታይ አቤቱ ሆይ እንጠይቅሃለን። ሰማያት ያንተ የሆኑ የእኛን ጎስቋላ ምድር የወደድክ እኛን ልታድሰን አዲስ ሰማይና አዲስ ምድር ልትመሰርት ተስፋን የሰጠህን ጌታ የጻድቃን ወዳጅ የሆንክ እውነተኞችን የምታፈቅር የምትጠጋጋ ኪዳንን የምትሰጥ እግዚአብሔር እኛን ባሪያዎችህን ደግሞ እውነተኞች እንድንሆን ስለጠራህን ጌታ ሆይ እናመሰግንሃለን። ቅዱስ አባት ሆይ የዘራነውን በምናጭድበት ዓለም ላይ ዛሬ በጎ ዘርተን ነገ በጎ እንድናጭድ አቤቱ ሆይ እባክህ እንድታግዘን እንማጸንሃለን። ነጋችንን እንዳናከፋው ነጋችንን ጨለማና መራራ እንዳናደርገው ጌታ ሆይ ዛሬ መልካሙን ዘር መዝራት አስተምረን። አንተን ማወቅን አንተን ማመንን በፍቅር በአንድነት መኖር እንድታድለን አቤቱ እንጠይቅሃለን። እምቢ ያለውን ልባችንን ለአንተ አልገዛ ያለውን አእምሯችን ሁሉ ወደ አንተ መልሰው። ኃይል ሥጋዊ ኃይል መንፈሳዊ ለባሪያዎች እንድታድለን አንተ የምትከብርበትን ዘመንና ጸጋ እንድትሰጠን አቤቱ ሆይ አሁንም እንለምንሃለን። ለፍጥረት ሁሉን ያዘጋጀ ቀኑን ለሥራ ሌሊቱንም ለማረፊያ ክረምትንም ለዘር በጋንም ለማጨድ ያዘጋጀ በእውነት ድንቅ አምላካችን እግዚአብሔር ሆይ እናመሰግንሃለን። የሚራዱንን ተራዳዮች፣ የሚያስቡልንን ወዳጆች፣ የሚጠነቀቁልንን እረኞች፣ የሚያስተዳድሩንን መሪዎች ያዘጋጀህልን እግዚአብሔር ምስጋና እናቀርብልሃለን። እኛ ተኝተን ስለሚነቁ አገርን ስለሚጠብቁ ሰራዊቶች፣ ተግቶ ስለሚዘራው ገበሬ፣ ስለሚሯሯጠው ነጋዴ፣ በአየር በባህር በየብስም ስለሚማስነው መንገደኛ ሁሉ ጌታ እግዚአብሔር ሆይ እናመሰግናለን። ዙፋንን በሰማይ የመሰረትክ በእምነት በሰው ልብ ውስጥም የነገስክ ሁል ጊዜ የምታንኳኳ የምትቀሰቀስ እግዚአብሔር በፊትህ ቁመን መጸለይ እንድንችል ባሪያዎችን እንጸለያለን። መለመን እንድንችል ባሪያዎችን እንለምንሃለን። ማመስገን እንድንችል ባሪያዎች አቅምን ካንተ እንጠይቃለን። የተወደድክ አምላካችን እግዚአብሔር ሆይ መንፈሳዊ ትጥቃችንን እንዳንፈታ በዘመኑ ብልሃት እንዳንታሰር በሰይጣን ወጥመድ ውስጥም እንዳንገባ ከጸሎትም ተለይተን ሰዋዊ ተንታኞች እንዳንሆን ጸጋህን አብዛልን። አብሳችንን ሁሉ ከእኛ ርቀው ልባችንን መሰማሪያ መንገሻ መድመቂያ መክበሪያ አድርገው። አቤቱ ሆይ አንደበታችንን እንድትቆጣጠረው የዚህ ዓለም ጉዞ እስክንፈጽም ድረስ አንደበታችን ያንተ የጦር ዕቃ እንዲሆን የምስጋና መፍሰሻ የቅኔ መፍለቂያ እንዲሆን እንጠይቅሃለን። የዘላለም አምላክ እግዚአብሔር ሆይ ሚስጥርህን ለባሪያዎች እንድትገልጽልን በመግቦትህም እንድታጠግበን ወደ እውነትና ወደ ሕይወት እንድትመራን አንተ ያሰብክልን እንዲሆንልን አቤቱ ሆይ እንጠይቅሃለን። በዚህ ሰዓት ያዘኑትን፣ የታመሙትን፣ የተቸገሩትን በተለያየ ሰቆቃ ውስጥም ያሉትን ያንዳንዱ እርምጃቸውን በፍርሃትና በድንጋጤ የሚራመዱትን አቤቱ በቸርነትህ እንድታስብ በሰላም በረከትም እንድትባርካቸው እንጠይቅሃለን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጌታ እግዚአብሔር ሆይ የመከርከን፣ በትምህርት ያጎለበትከን፣ በተግሳጽ ያቀናህን፣ በቃል መንገዳችንን ብሩህ ያደረክልን አንተ አምላካችን ስለሆንክ ከአፈር አንስተ ሰው ስላደረከን ከማኅፀን አውጥተህ ለዚህ ማዕረግ ስላበቃህን ክብር ምስጋና ላንተ እናቀርብልሃለን። በፊትህ እንሰግድልህ ዘንድ እጅ መንሻንም እናመጣልህ ዘንድ የከበረውንም መሥዋዕት እንሰዋልህ ዘንድ ዘመንም ልቦናም እድልም ስለሰጠህን ጌታ ሆይ ምን እንላለን? ተመስገን። ቅዱስ አባት ሆይ ስለ ተመለስክልን ተመልሰናል። ስላየህን አይተንሃል። ወደ እኛ ስለ መጣ ወደ አንተ መጥተናል። ስላወቅከን አውቀንሃል። ጌታ ሆይ በሁሉ ስለ ቀደምክልን የበጎ ነገር ሁሉ ጀማሪው አንተ ስለሆንክ እናመሰግንሃለን። ሁሉን የምትይዝ ሁሉን የምትገዛ የዘላለም ቅዱስ ጌታ እግዚአብሔር ሆይ በቃል ብዙ ዘመን ተናግረህናል፣ አላሳፈርከንም። መልካሙን ነግረህናል፣ ክፉውንም አስጠንቅቀህናል። ጌታ ሆይ ቃልህ ሕያው ነው፣ ቃልህ ዘላለማዊ ነው፣ ቃልህ የሚሠራ ነው፣ ቃልህ ጊዜ የማይሽረው ነው። ስለ ከበረው ቃልህ ስለ ተጽናናንበት፣ እኛ ሰው ስለሆንበት፣ ቆመን ስለምንሄድበት፣ በሰላም ስለምንተኛበት ድምፅ ከልብ እናመሰግናለን። ዛሬም ያልተሰራ ማንነታችንን እንድታየው አንተ በመንፈስ እንድታንጸን እንድትሰራን ሌላ ሰው እግዚአብሔር የሚወደው ሰው እግዚአብሔር የመረጠው ሰው የጻድቃን የሰማዕታት የቅዱሳን ፈለግ የያዘ ሰው አድርገህ እንድታበጀን አቤቱ ሆይ እንጠይቅሃለን። እግዚአብሔር ሆይ አንተ አምላካችን ነህ፣ አንተ ንጉሣችን ነህ፣ አንተ ኃይላችን ነህ፣ አንተ ዝማሪያችን ነህ። በእውነት ከዘላለም እስከ ዘላለም ምስጋና፣ አምልኮ፣ ውዳሴ ለአንተ ይሁን እንላለን። የዚህ ዓለም ጉዞ የሕይወትንም እርምጃ የክርስትናንም ዱካ ያስጀመርከን አንተው ነህ። ጌታ ሆይ እስከዚህም ቀን ድረስ በታማኝነት የመራህን፣ እኛ ስናጎድል አንተ እየሞላ፣ እኛ ስናጠፋ አንተ እየካስክ፣ እኛ ስናዝረከርክ አንተ እያስተካከልክ፣ እኛ ስንቆሸሽ አንተ እያጠብክ እስከ ዛሬ ባንተ ተሸፍነን፣ ባንተ ተሰውረን፣ ባንተ ስም ተጠርተን፣ ባንተ ውስጥ ሆነን አልፈናልና ከልባችን እስከ አርያም ምስጋና ላንተ ይሁን። ቅዱስ አባት ሆይ ከአሳዳጆቻችን ይልቅ አንተ ጥጋችን፣ መሸሸጊያችን፣ ዋሻችን ስለሆንክ ከፍተኛነት ያገኘንብህ ከፍ ያልከው የዘላለም ተራራ የማትፈርሰው የማትቀንሰው የማትጎርለው የማታንሰው የክብር ራስ አንተ ስለሆንክ በእውነት እናመሰግንሃለን። ይህን አድርግልን ሳንልህ ምን ያስፈልጋችኋል ብለህ ስላደረክልን ነገር ሁሉ እናመሰግንሃለን። እኛ ፍጹም ድሃዎች፣ የድሃ ልጆች፣ አስተዳደጋችን ብዙ ፈተናና መከራ ያለበት ነው። አንተ ከታሪካችን በላይ ሆነ በዘላለም ሕይወት ስላከበርከን በእውነት ምን እንላለን? ተመስገን። አጣን ያልናቸው ነገሮች ሁሉ በአንተ ስለ ተካስን፣ ጎደለን ያልንባቸው ሁሉ በአንተ ስለ ተሞላለን፣ አንተ በፈረሰው ቅጥራችን በኩል ሙሉ ሆነ ስለ ቆምክልን፣ ከፊት የምትመራ ከኋላ የምትከተለን ከቀኝ ከግራ የምትከበን አንተ ስለሆንክ ከእናት ይልቅ ገበናችንን ስለሸፈንክ ከአባት ይልቅ ስላሰብክልን ከወንድም ይልቅ ጋሻ ስለሆንክልን ከእህት ይልቅ ስለተጠጋጋህን እናመሰግንሃለን። ከሁሉ በላይ መሠረታችንን ቃል ላይ እንድታደርግልን በስሜት እንዳንመራ በስሜት እንዳንነዳ በስሜት የካብነውን እንዳናፈርስ በስሜት የለፋንበትን እንደ ቀላል ትተን እንዳንሄድ ጸጋህን አብዛለን። ስሜታችንን ሳይሆን አንተን ማመን ይሆንልን። እግዚአብሔር ሆይ አንተ ትልቅ ካደረግንህ በላይ ካስፈራን ነገር በላይ ትልቅ ነህ። አንተ ካስደነገጠንም በላይ ግርማ አስደንጋጭ ነው። ጌታ ሆይ የሁሉም የበላይ ነህና እናመሰግናለን።